ማህሌት ወደ ቦታዋ ደርሳለች። ደርሳለች። እንኳን ደህና ደረሽ። የተለያዩ በሳምንቱ የተከናወኑ የመዝናኛ ዜናዎች አሉ። እነዚህን ዜናዎች አጠር ባለ መልኩ ማህሌት ከበደ ወደ ተመልካች ታደርሳለች። ማሂ መጀመር ትችያለሽ። እሺ፣ አመሰግናለሁ። ተመልካቾቻችን እንግዲህ በሳምንቱ የት ሄዳችሁ፣ ምን አገኛችሁ፣ እንዴት አይነት አስደሳች ጊዜ ያሳለፋችሁ እንደው እግረ መንገድ ለመጠየቅ ነው። በከተማችን የተለያዩ ቦታዎች የተለያዩ ድግሶች ነበሩ፣ እንደ ምርጫችሁ ከማኪያቶ መልስ ከወዳጅ ከዘመድ ጋር ልታሳልፉባቸው የምትችሏቸው። ይሄ ሰዓት ለሄዳችሁ ላያችኋቸው መቼም ሆኗል፣ ላላያችኋቸው ደግሞ በሳምንቱ የነበሩ አንዳንድ ጉዳዮችን እያነሳን ከእናንተ ከተወደዳችሁት ጋር የምናሳልፍበት ሰዓት ላይ ነው የምንገኘው። ከቤታችን ነው የምንጀምረው። ትናንትና ፋና ላምሮት እንዴት ነበር? የምዕራፍ 14 የግማሽ ፍጻሜ ውድድር ተካሂዷል። በጣም የሚገርም እንደነበር መቼም ከእናንተ በላይ ምስክር አይኖርም። ያልተጠበቁ ብዙ ነገሮች ሆነዋል። ካልተጠበቁ ነገሮች መካከል ደግሞ ያው ውድድር እንደመሆኑ የዕለት ደግሞ ፐርፎርማንስ ወይም ደግሞ የምናሳየው ነገር እንደመሆኑ ሚዛን ላይ የሚቀመጠው። በዚህ መሰረት የተለያዩ ነገሮችን ለመመልከት ችለናል። ተገማች ያልሆኑ ውጤቶችን ያስተናገደው 8 ሳምንታትን የዘለቀው ውድድር ከ8 ሳምንት በኋላ ውበቱና አጓጊነቱን እንደዚሁ እንደጠበቀ ቀጥሏል። ከሌሎች ምዕራፎች በተለየ ከባድ ፉክክር የታየበት ፋና ላምሮት ምዕራፍ 14 ልዩ የባለ ተሰጦች ውድድር 5ቱ ተፋላሚዎች ተገናኝተው ውድድሩን አካሂደዋል። የዕለት ብቃት መለያ ነው ያው እንደምታውቁት ፋና ላምሮት ላይ። ስለዚህ የውድድሩ ተመልካቾችም ሆነ ተወዳዳሪዎች እንደዚሁም ዳኞች በጣም በጉጉት የሚጠብቁት ቀን እንደሆነ ይታወቃል። ትናንት በተካሄደው ውድድር አጸደ ማርያም ያረጋል፣ በአምላክ ቢያድግልኝ፣ ትንሳኤ ስለሽና ትዕግስት አማረ ወደ ፍጻሜ የተሻገሩ ሲሆን ራሄል ተሬሳ ደግሞ ከ30 ሺህ ብር ሽልማት ጋር ተሰናባች ሆናለች። ተወዳዳሪዋ ውድድሩን ታሸንፋለች ተብሎ በጣም በብዙ ሰዎች ስትጠበቅ እንደነበረ የሚታወቅ ነው። በዕለቱ ባሳየችው አነስተኛ አቅርቦት ግን ከውድድሩ መሰናበቷ በጣም ብዙዎችን እያነጋገረ ነው የሚገኘው። የተወዳዳሪዎቹ ስሜት በዕለቱ የነበረው ነገር ምንድን ነው የሚለውን ደግሞ አብረን እንመልከት ጥቂት ደቂቃ። ስትሄጂ ስትቆሚ ወይ ስትቀመጪ፣ ስትሄጂ ስትቆሚ ወይ ስትቀመጪ፣ ወፍ ሸጋነሽ ለኔ ከሁሌ የምትበልጪ። በእንባ ይታጠባል ሰዓት እየለየን፣ ሰዓት እየለየን ጊዜው ነው እንጂ መቼም የልቤ መከፋት ቃሌን አይሰብረው ምችሎ የነገር እንቅፋት ደገፍገፍ እናርገውኛ ዋልታችን ይቃና ደግመን እናደሰው ባክሽ ፍቅረን እንደገና። ውድድሩ መጠን ያልተጠበቁ ነገሮች የሚከሰቱ ነገሮች አሉ። ያው እንደኔ ደስ ብሎኛል። ወደ ፋይናል እየደረስን ስለሆነ ያስጨንቅ ነበር ትንሽ፣ ግን አቅማችንን ሰርተን ፈጣሪ ምረርቶን አልፈናል ለፍጻሜ። በጣም እጅግ ደስ ብሎኛል። በጣም ማለት በቃላት ማልገልጽልሽ ደስታ ነው የደስ ያለኝ። በጣም ውድድሩ አሪፍ ነው። ያው ያስጨንቅም ነበር ግን አሪፍ ነው። በጣም ነው ደስ ያለኝ እውነት። እኔ ስገባ ምንን ጠብቄ ማለት አትሊስት ያለኝ ነገር ሎቅ በሚለው ነው እንጂ የገባሁት በጣም ብዙ ልምድ ኖሮኝ ምናምን አይደለምና
በጣም ደስተኛ በጣም ነው ደስ ያለኝ በጣም ለኛ ፈታኝ ነበር ሙዚቃ መምረጡን እንደገና ሌላ እሱ ሁሉ ሌላ ቻሌንጅ ነበር የሆነብን መምረጥ በራሱ እንት ነው በሳምንት ሁለት ዘፈን ሶስት ዘፈን መምረጡ በራሱ ለኛ ቻሌንጅ እና ከባድ ነው ግን አሪፍ ነው ለኛ የዛሬው በጣም የሚገርም ነው በቃ ከፋይናል ማይተናነስ ውጤቶች የተገለባበጡበት በጣም የሚገርም በቃ ማለት ውድድር ማለት እለታዊ ፐርፎርማንስ መሆኑን ያዩበት ቀን ዛሬ ነው በጣም ተወዳዳሪዎች ምራፍ 14 ጠንካራ ናቸው ቲሙ በጣም ተፎካካሪ ነበር ጥሩ ድምጻውያን ጎበዝ ድምጻውያን አሉ ያው ብቻ ውድድሩ እንደ ውድድር ከበድ ይል ነበር ግን እግዚአብሔር ተመሰገነ ነው ውድድሩ እስካሁን ቻሌንጅ ማለት ቻሌንጅ ያል በጣም ተወዳዳሪ ቲሙ በጣም ከባድ ቲም ነው ይሄን ስትራገል ሁሉ አልፈን እዚህ መድረስ ለኔ ትልቅ ነገር ነው በጣም በጣም ትልቅ ትምርት ነው የተማርኩበት መለያ የታንገላታኝ ብቻ መኖራ ሰቃየኝ ተዋምላ ካለው በለኝ ተዋንዲያ ትበለኝ አይጉዴም ላመዴ አይጉዴም ላመዴ አይጉዴም ላመዴ አይጉዴም ላመዴ አይጉዳም ላመዳ አይጉዳም ላመዳ አይጉዳም ላመዳ አይጉዳም ላመዳ አይታሰብ ቀኑ የኔ መሄጃዬ ወዳጅ ካላገኘ ሰፈርክን ካላየ የልብህን አቦት ካልተሰናበት ሆዴን ሆድ ሲብሰው አልቆርጣ ለባንተ ስሰራቸው ከነበሩ ሰዎች ሰራ ውጭም ተዘጋጅች አጥንቼ እየመጣለሁኝ ልክ እንደዚሁ ደግሞ ጠንከሬ ፎካከራለሁ ብዬ አስባለሁ ደፈጣሪ ይቀር ፋይናል ላይ የተለየ ነገር በደንብ አሪፍ ነገር ብዙ በዛ ያለ ሙዚቃ ነው የምንሰራውና አሪፍ ነገር ሰራለሁ ብዬ አምናለሁ ለችም እናሸንፋለን ብለን እናስበው ማለት ሁሉም የየራሱን አሸንፋለሁ ብሎ ነው የሚያስበው ለማሸነፍ ለምንመጣው ቀሪውን ደግሞ ፈጣሪ ነው የሚያውቀው ፋይናልም የተሻለ ነገር አሁን ካቀረብኩት በተሻለ ነገር ይዤ እመጣለሁኝ አሁንም አላለቀም ፋና ቦት እንድታረጉኝ በዚህ አጋጣሚ ጥሬ እናስተላልፋለሁ ላደረጋችሁልኝ እስከዚህ ድረስ እንድደርስ ለደገፋችሁኝ በሙሉ እግዚአብሔር ያክብርልኝ በጣም ነው ማመሰግነው ሁላችሁንም በዚህ አጋጣሚ ጓደኞቼን ቤተሰቦቼን ሁላችሁንም አመሰግናለሁ በጣም ለቀጣይም ደግሞ የኔን ስራ ከወደዳችሁት 8222 ላይ በሚሰጠኝ ቦት አድርጉልኝ አመሰግናለሁ በተፈጥሮ እንግዲህ ስጦታውን ያገኙ ደግሞ ራሳቸውን ለማሻሻል እለትለት ለሚደክሙ ሰዎች ፋና ላምሮት በጣም ትልቅ መድረክ እንደሆነ ይታወቃል ከዚህም በኋላ እንደዛ ሆኖ ነው የሚዘልቀው ለድምጻውያኑ ብቻ አይደለም ሙዚቃን ለመስራትም ለማሰራትም ለሚፈልጉ ለሌሎች ኢንዱስትሪው ላይ ላሉ ሰዎችም ሰው ለመምረጥ አሃ ከዚህ ጋር በሰራ ሚለውን ሐሳብ ለመስጠት ትልቅ እድል እንደሚሰጣቸው ይታወቃል ለኛም ደግሞ እንደ ጣቢያ እንደዚህ ያለ የመዝናኛ ማራጭ ለቅዳሜ ከሰዓታችሁ ያቀርብን ስላለ በጣም ደስ ይለናል ሰላም ያደርሰን በሚቀጥለው ሳምንት ቅዳሜ ደግሞ ለዋንጫ እንገናኛለን ማለት ነው እንቀጥላለን ሳምንቱ እንዴት አለፈ ላይ ነው የምንገኘው የአቪዬሽን ኢንዱስትሪ በአለማችን በጣም ትልቅ ኢንዱስትሪ እንደሆነ ይታወቃል ከሚያወጣው የገንዘብ ፈሰስ አንጻር ብቻ ሳይሆን ከሰው ኃይልም ከውቀትም ሀገራት ደግሞ በዚህ ኢንዱስትሪ የመወዳደር አቅማቸው እለትለት እንደሚያድግ በእንግዲህ በብዙ ማንሳት ይቻላል የኢትዮጵያ አየር መንገድ በእነዚህ ውድድሮች መካከል ያበራ የፈካ ያለ ተቋም እንደሆነ ይታወቃል ያገር ልጅ ሳምሶን ባረጋ እንግዲህ በዚህ እለትለት ፈተና በበዛው አድካሚ ሩጫ በሆነው የአቪዬሽን ኢንዱስትሪ ውስጥ በጣም ተወዳጅና ለክብር ሽልማት የታጨ ሽልማቱንም ያገኘ ሰው ሆኖ ተገኝቷል የክብር ዜግነት የክብር ዶክትሬት ብሎም ደግሞ የአሜሪካ ፕሬዝዳንትና የወዘመን ስኬት ሽልማትን አግኝቷል እንግዲህ ፈጣን እድገት ባለው በዚህ የአቪዬሽን ኢንዱስትሪ ውስጥ ከአዲስ አበባ የትኬት ቢሮ ስራ ተነስተው አሁን በአሜሪካን ሀገር የኢትዮጵያ አየር መንገድ ቢሮ ኃላፊ ሆኖ እየሰራ እንዳለ ይነገራል በስራው እንደዚሁ በጣም
ትጉ እንደሆነ በትምርትም ደግሞ በጣም ትልልቅ ስኬቶችን እንዳገኘ ታሪኩ ያስቀምጣል። በአሜሪካ የኢትዮጵያ አየር መንገድ ቢሮ ኃላፊ ሆነው ሳምሶን በቅርቡ እንግዲህ የክብር ዶክትሬት ዲግሪውን ከትሪቲ ዓለም አቀፍ ዩኒቨርሲቲ ተሸልሟል። እንደዚሁም ደግሞ በጣም የላቀና ስመገናና የሆነው የአሜሪካ ፕሬዝዳንት የህይወት ዘመን ስኬትንም እንደዚሁ በክብር ለማሸነፍ ችሏል። በትምርት ዝግጅት እንደዚሁ ካየን ደግሞ የስራ ስኬቱ የተደነቁና ደግሞ ክብርም ያላቸው ናቸው። የጆርጂያ ግዛት የክብር ዜግነትንም እንደዚሁ ለማግኘት ችሏል። የመጀመሪያ ዲግሪውን በኢንተርናሽናል ትሬድ እና ኢንቨስትመንት ማኔጅመንት በከፍተኛ ማዕረግ የወርቅ ተሸላሚ ነበረ። ከዩኒቨርሲቲ ኦፍ ሚሲሲፒ እንደዚሁ ደግሞ የማስተርስ ዲግሪውን ማግኘት ችሏል። በአዲስ አበባ የኢትዮጵያ አየር መንገድ የሽያጭ ቢሮ በተለያየ መልኩ እንግዲህ ሲመሩ ምስጉን ከነበሩ ሰዎች መካከል አንዱ የአገር ልጅ ሳምሶን ባረጋ ይገኛል። በዚህ ባሳለፍነው ሳምንት ልብን ከሚያሞቁ ሽልማቶች መካከል እና ስሞችም ከተነሱ ስሞች መካከል ሳምሶንን እናገኛለን። በሙዚቃ ላይ እንግዲህ አሁን እየተለመዱ ከመጡ ነገሮች መካከለ አንዱ አልበሜ ከመድረሱ በፊት እንደው ለቅምሻ ይሄንን ይመስላል የሚል የገሚስ አልበም ስጦታዎች ከተለያዩ ባለሙያዎች ያገኘን ነው። ምን ገኘው ሚዶ ሪከርድስ ከዚህ ቀደም ካስማሰን ጀንበሩ ደመቀንና በቅርብ ደግሞ ወግዳይትን ለሙዚቃ አፍቃሪያን አቅርቧል። አሁን ደግሞ ለአከይ ተባለ አዲስ ድምጻዊ እንደዚሁ በዚሁ ሳምንት አስተዋውቆናል። በሚዶ ሪከርድስ በኩል የተሰራው በመድረክ ስሙ ለአከ በመባል የሚጠራው ድምጻዊ ረቂቅ የተሰኘ አዲስ ገሚስ አልበም እንደዚሁ ሙዚቃን ለሚወዱ ሰዎች ስጦታውን ሰጥቷል። ገሚስ አልበሙ የተቀናጀው በቅርቡ ከሚወጣው ሙሉ አልበም ውስጥ ተመርጠው በወጡ ቅጂዎች ነው። ረቂቅ በተሰኘው ገሚስ አልበም ውስጥ እውነቱ ግልጽ ነው፣ ያስተውናና ያስተውና በለው፣ የአስማቱ ጥሪ፣ ቅጣው፣ ላንድሮሜዳ ተቀበል የተሰኙ አዲስ ስታይል ወይም ደግሞ ያዛዛያም ስልት ያላቸውን ሙዚቃዎች አካቷል። ገሚስ አልበሙ የተለያዩ ሙያተኞችን ያካተተ ሲሆን ዳግማዊ አመሃ፣ ጀንበሩ ደመቀ፣ ዳግማዊ ቤና ሌሎችም እንደዚሁ ተሳትፈውበታል። በቅንብርና ሀሳብ ደረጃ ብዙ አዳዲስ ነገሮች የተሞከሩበት ሲሆን የሙዚቃንና እንደዚሁ የድምፅን ሀሳብ በረቂቅ እይታ ለመግለጽና አዲስ አረዳድን ለመፍጠር ያለመ ፕሮጀክት ነው ብሏል ድምፃዊው። ከዚህ ቀደም በየግላቸው አሁን ደግሞ በቡድን በመሆን የተለያዩ የኤሌክትሮኒክስ የሙዚቃ አቅርቦቶችን ሲሰጡን ነበር። እነዚህ ሰዎች አሁን ጊዜ የተባለ አልበምን ይዘውልን መጥተዋል። በተለይ ደግሞ ከዚህ ቀደም በተለያዩ ስራዎቻቸው ለምታቋቸው ለነዚህ ሰዎች ብሩክ፣ አቤልና ሱን ለሚባሉት ማለት ነው አሁን በኤሌክትሮኒክስ የሙዚቃ ስራዎቻቸው በአልበም መጥተዋል። ዝናሽ አጠቃላይ ነገሩን ልትነግረን ተሰናድታለች። እሱን ተመልክተን መልሰን እንገናኛለን። ቀለል ያሉ ነገሮችን በመስራት ነው፣ ሪሚክሶችን በመስራት ነው። ታዋቂ የሆኑ ብዙ ህዝብ ጆሮ ላይ የተሰሙ በህዝብም ልብ ላይ ቦታ ያላቸው ሙዚቃዎችን በእኛ በምንወደውና በምንሰራው አይነት የሙዚቃ ስልት በማቀላቀልና ሪክሬት በማድረግ ሪሚክሶችን በርከት ያሉ ለቀን ነበር። ከዛ ባለፍ ደግሞ የሙዚቃ ቪዲዮዎችን በመስራት ነጠላ ዜማዎችን እየሰራን ከሙዚቃ ቪዲዮዎች ጋር እያደረግን አንድ 4-5 ገደማ አድርሰናል። በዚህ በአምስት ዓመት ጊዜ ውስጥ ማለት ነው። እያንዳንዱ ድርጊት ፕሮግረስ አለው። ለዛም ነው የምንሰራው እና ከትላንት አሁን ላይክ 5 ዓመት አብረን ስንሰራ ኢንዲቪዥዋሊም ብዙ ጊዜ ብዙ ዓመት ሰርተናል። ግን አዘ ግሩፕ ደግሞ ስንመጣ ያው ለመሻሻል ነው፣ አንዱ ከአንዱ እየተማረ ለመሻሻል ነው እና ያንን ተጋግዘን በመስራት ዴ ባይ ዴ የምንሰማቸው እንትኖች አሉ፣ ኮሜንቶች አሉ። ጥሩም ይሁን እንደ ደግሞ እንደ ለእኛ የሚጠቅመን አስተያየት ደግሞ አሉ። በዛ መንገድ ነው እስካሁን የቀጠል ነው። ሀሳቤ በሙሉ ይሆናል ቀና፣ ውሰጅን በጊዜ መንገድ ጎዳና፣ አለሜን እንዳይዳግመን እንደገና፣ ግራ ቢለኝ መልበላ ነይ ትዝታ ስጭኝ መላ። ርዕሱን የመረጥንበት ዋነኛው ምክንያት ጊዜ የሚለው ሀሳብ ከስፋቱም ከጥልቀቱም አንጻር እና ሁሉንም ሰው ሊነካ የሚችል ሀሳብ ስለሆነ እና በጊዜ ውስጥ ያለው ሀሳብና ጥበብ ለሁላችንም የሚጠቅመን
ሁላችንም እንኖርበት እንደመሆኑ መጠን ስለዚህ ጉዳይ ላይ ስለዚህ ጊዜ ስለተሰኘው ሐሳብ ላይ አንድ ኢፒ ልንሰራ ወደ ሙዚቃዎቻችን እዛ ላይ ሴንተር ቢያደርጉ ሪቮልቭ ያደርጉ ኮንሰፕታቸው ለሰውም ሞር ሪሌተብል ይሆናል ሞር ኢንጆይ ማያደርጓል ይማርበታል ይዝናናበታል ብለን ስላሰብን ነው ከዚህ አንፃር ነው የመረጥነው ሪሊስ ከማረጋችን በፊት የተለያዩ በዚህ ሙያ ዙሪያ ውስጥ በተለይ ኤሌክትሮኒክ ሙዚክ ሲን ላይ ያሉ ፕሮዲውሰሮች ሚዲያዎች አርት ላይ የሚሰሩ ሰዎችን ኢንቫይት አደረግን ፕራይቬት ሊስኒንግ ኢቨንት ነበር ጥሩ ሪስፖንስ ማግኝተናል በያስባለው ሰው ፊድባክ እንዲሰጠን ይፈልግነው just in the step ስለሆነ ይሄም አንድ step ስለሆነ ሶ በጣም አሪፍ ነበር ማንኛውም አርቲስት ሶሳይቲ ሪፍሌክት ነው የሚያደርገው ቴክኒካሊ ማለት ነው አንድ አዲስ ነገር ላይ ፈጠር ይችላል ይሆናል እኮ ያለው ነገር መልሰሽ ነው ባንቺ ይታና ባንቺ መንገድ መልሰሽ መታንሰባርቂ ሰው ላይ ማለት ነው ስለዚህ ከዛ አንፃር ወግም ትውፊትም ትራዲሽኑም ካልቸሩም ነገር መሰረቱ ምን አይደለበት መጠበቅ መቻል አለበት ማለት ነው እንደዛ ብለ ነው እናምነው ሜርስ ካለብንም ርቀት ድረስ እንሄዳለን ሄደናልም ብለን አስባለን ከዚህ በፊት የወጡም ስራዎቻችን ቢታይ ይሄን ሪፍሌክት የሚያደርጉ ይመስለኛል የትዝታይነት በተሰኘው ዜማ ሳሞግስሽ ኖሬ ፍቅሬን እንዲያስማ ጠቅሼ ካለፈው ከትላንትናው ባነሳው እንደ ቀልድ ምነው ረሳሽው ሰፊ ጃንሯ የኤሌክትሮኒክ ተብሎ ቢያዝም በውስጡ ብዙ የቴክኖ የሚባል ጃንሯ አለ ሚኒማል ቴክኖ ሃውስ ሚውዚክ የተለያዩ ጃንሮች ሲኒማቲክ ኦርኬስትራል ወይንም ይሄ የሙቪ ላይ የምናያቸውን ብዙ እንደዚህ አይነት ነገሮችን ተጠቅመናል ሶ አልተለመደም ቴክኖ አሁን ሃውስ አልተለመደም እኛ ሀገር ቴክኖም አልተለመደም እንዳልኩሽ ሚኒማል ቴክኖ የሚባል ጃንሯ አለ ሶ ብዙ ያልተለመዱ ሀገራችን ላይ ለመጠቀም ሞክረናል ሶ በሆነ መልኩ ደግሞ የሆነ ፊሊንግ ለመፍጠር በእኛ ሀገር ስኬል ነው በትዝታ ማይነር ነው ሙሉን የሰራ ነው ምንድነው የሆነ ፊሊንግ ለሰው እንዲሰጥ ብለን ነው ከዛ አንፃር ነው የሰራ ነው እና አይ ቲንክ ኢትስ ሪሊ ዩኒክ ነው ያው ሁሉም አልጋ ባልጋ አይደለም ያው ቻሌንጆች ይኖሩታል በተለይ እነዚህ አርት ላይ ሁሉም የየራሱ ፐርስፔክቲቭ ስላለው የራሱ እምነት አለ የራሱ አመለካከት አለው እና ሁሉም የራሱን ተች ወደ ቴብሉ ለማምጣት ይሞክራል ግን ያው መከባበርና አንዱ አንዱን አክብሮ መቀበል ምክንያቱም አርት ላይ መገፋት አይፈልግም ደሞ ግሩፕ ላይ ደሞ እንደዚህ ነገር ሲመጣ ያው ቻሌንጁ ትልቅ ይሆናልና ተቻችሎ አንዱን አንዱን አክብሮ ወደፊት መሄድ ነው አርት ላይ ምንድነው ኮመርሻል ነገር ስትሰሪ ወይም የተለመደ ነገር ስትሰሪ ቀላል ይሆናል ለምሰው ያን ነገር ኤቭሪዴ ወይ ያየው ነው አክሴፕት አርጎታል ኦሬዲ ግራውንድ እንዳልኩሽ እንደዚህ አዳዲስ ጃንራዎች ይዘሽ ስትመጪ አዳዲስ ሳውንዶች ወይንም ያልተለመዱ ያን ያህል ኛገር ላይ ኖርማል ሂፕሆፕ በሚባለው በእኛገር በብዛት አይደል ያለው ከዛ ወጣ ያለ ነገር ይዘሽ ስትመጪ ባንዴ ሰው አክሴፕት ያደርግ ኤሌክትሮኒክ ሙዚክም በውጭ እንኳን ባንዴ አይደለም ሰው አክሴፕት ያደርገው በስቴፕ ነው ፊውዝ እየተደረገ ምናምን ነውና ሶ ቻሌንጂንግ ነው አሁንም ስቲል ቻሌንጂንግ ነው ግን እየበዛ ነው ኤሌክትሮኒክ ሙዚክ የሚሰሩ ፕሮዲውሰሮችም ሳውንዱም እየተለመደ ነው መሰለኝ ሶ ፊቸሩ በጣም ብራይት ነው ስምሽ ዘጠራ ቶሎኒ ወዲ በውጭ ፈልግ ሻደራ እንግዲ የኔ ውድ እንዳይሽ ላይ ለገደጂ በደቤ ጎዳና ተለማመጂ ፍቅሬ በሞቴ የኔ እንግዳ ጠዋት ደጂ ጋሜ በማለዳ እንደ ግሩፕ የምናስባቸው ነገሮች አሉ ወደፊት ማድረግ የምናቅዳቸው እና ከምንም በላይ እኛ ምሳሌ መሆን እንፈልጋለን እንደ ግሩፕም እየሰራን ሌላው ግሩፕ ሆኖ መስራት የሚፈልግ ሰውም ባንድም ይሁን እንደኛም ደግሞ ፕሮዲውሰር/ዲጄ የሆነ ግሩፖች የተሻለ ከኛ የሚወስዱት ነገር ይኖራል ብለን እናምናለን ሁሉም ፕላትፎርሞች ላይ አክሰሰብል ናቸው ራይት ነው በራሳችን የዩቲዩብ ቻናላችን ላይ ያለቀቅነው ከዛ ባለፈ ስፖቲፋይ አፕል ሙዚክ ኤኒ ኢማጂነብል የሆነ አለ የሚባል ስትሪሚንግ ፕላትፎርም ላይ በሙሉ አለ ማውሉም ቦታ አለ ማለት ነው የነገ ብርሃን ጨለማን ይገፋል እየሰጠ ተስፋን ጊዜ ጥበብ ይገለጥላል ለልብ ስትቀርብ አኳ አፍሪካን ትራቨል ማርኬት በአለም ላይ የሚገኙ በቱሪዝምና ተያያዥ ስራዎች ላይ የተሰማሩ ግለሰቦችንና ድርጅቶችን በተለያዩ መስፈርቶች በተጽኗቸውና ባስተዋጽዋቸው በማወዳደር
የሚሸልም ዓለም አቀፍ ድርጅት ነው። እንግዲህ ይሄ ድርጅት የተለያዩ ግለሰቦችና ድርጅቶችን ካወዳደረ በኋላ በተለይ ደግሞ 100ዎቹን እጩ ካደረገ በኋላ 40ዎቹን ይሸልማል። 40ዎቹን ለመሸለም ደግሞ መስከረም ላይ ሌጎስ ላይ ቀጠሮውን ይዟል። ስለዚህ ወደዚህ ወደኛ ስናመጣው በቱሪዝም ዘርፍና ተመሳሳይ ስራ አንድነት ፈለቀ የኢትዮጵያ ቱር ኦፕሬሽን ፕሬዝዳንት፣ ነጋ ወዳጆ የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር፣ እንደዚሁም ደግሞ ካፒቴን ቃል ኪዳን ግርማ ከኢትዮጵያ አየር መንገድ ለዚህ ሽልማት በመታጨትና በማሸነፍ መስከረም ላይ በሌጎስ ከተማ ሽልማታቸውን ይወስዳሉ። አኳባ አፍሪካን ትራቭል ማርኬት ቱሪዝምን ለማነቃቃት የሚሰራ ቀዳሚ የአፍሪካ ድርጅት እንደሆነ ይታወቃል። ስለዚህ የነዚህ ሰዎች የሽልማትና ተያይዞት ያለው ነገር አንድም ለግለሰቦቹ ሌላም ደግሞ ለሀገር የከበረ ስምን የሚሰጥ ነው የሚሆነው። እግረ መንገዳችንን እንኳን ደስ አላችሁ እና መሰግናለን ማለት እንፈልጋለን። እንደኛ ባሉ ሀገራት ያሉ ህዝቦች በመደጋገፍ በመረዳዳት ካልሆነ በስተቀር ቀናቸውን እንደማይገፉ የታወቀ ነው። አሁን በጣም በርካታ ድርጅቶች እየመጡ ነው ያቅማቸውን የበኩላቸውን አስተዋጽኦ የሚያደርጉ። ከነዚህ ድርጅቶች መካከል ባቡል ሄር የበጎ አድራጎት ድርጅት የሚጠቀስ ነው። የተራቡትን ለማጉረስ የታረዙትን ለማልበስ የሚል ዘመቻ ጀምሯል። በዚህ ዘመቻው እንግዲህ የተራቡትን ለማጉረስ የተለያዩ የምግብ ጥሬ እቃዎችን በማዋጣት እንደዚሁም ደግሞ በቤታችን በትርፍ ማንጠቀምባቸውን አልባሳት ለዚህ የበጎ አድራጎት ድርጅት በመስጠት ለሌሎች ሰዎች ሙቀት ምክንያት እንድንሆን በማሰብ የተዘጋጀ ዘመቻ ነው። በእያንዳንዱ ቀን በተጽዕኖ ፈጣሪዎች ታዋቂ ግለሰቦች ስም የሚሰየም ነው። በስማቸው የተሰየመላቸው የበጎነት ቀን በእለቱ በመገኘት ከአድናቂዎቻቸው ከወዳጆቻቸው ጋር የሚቻላቸውን ሁሉ ድጋፍ የሚያደርጉበት ቀን እንደሆነ ታውቋል። የተራቡትን ለማጉረስ ቀደም ሲል እንዳልኳችሁ የታረዙትንም ለማልበስ የ24 ተከታታይ ቀናት ቆይታ ይኖረዋል ማለት ነው። የበጎነት ንቅናቄው የታረዙትን እናልብስ ስንል በየቤታችን የሚገኙ ማንጠቀምባቸው በትርፍ የተቀመጡ ልብሶችን ለዚህ በጎ ማዕከል የመስጠት ነው። የተራቡትን ደግሞ ማጉረስ ሲባል ለምግብ ማዘጋጀት የሚረዱ ጥሬ እቃዎችን በስጦታም በመስጠት በግልም በቡድንም ሆኖ በመገኘት የሚደረግ አስተዋጽኦ ነው ማለት ነው። የድርጅቱ መስራችና ስራ አስኪያጅ ወይዘሮ ሃናን መሐመድ ንቅናቄው ህብረተሰቡ በየአካባቢው የተቸገሩትን በመርዳት እንዲያሳልፍና ደግሞ ድርጅቱን እንዲያግዝ እንዲጎበኝ እግረ መንገዳቸውን ጥሪያቸውን አቅርበዋል። በበጎነት ንቅናቄው ላይ የሀገር ሽማግሌዎችና ታዋቂ ግለሰቦች፣ የመንግስት ኃላፊዎች፣ የስፖርት ባለሙያዎች፣ የግልና የመንግስት ተቋማት ባለሀብቶች የሚሳተፉበት ነው። ስለዚህ በዚህ ቦታ በመገኘት የሚቻላችሁን ሁሉ እንድታደርጉ በድጋሚ ጥሪ ተደርጎላችኋል። ከ126 አባወራዎች ተነስተው አሁን ላይ በቀን 2 ጊዜ የተዘጋጀ ቁርስና ምሳና እራት ማለት ነው 3800 ቤተሰቦች ምገባውን እያገኙ ይገኛሉ። ድርጅቱ ደግሞ 92 መደበኛ የስራ ግብር የሚቆረጥላቸው ሰራተኞችና በቀን አበል ክፍያ እንዳስፈላጊነቱ የሚያገለግሉ 58 ሰራተኞችን በድምሩ 150 ሰራተኞች የዚህ ተቋም አባልና ሰራተኞች ናቸው። ይህንን ንቅናቄ በበጎ አምባሳደርነት የሚመራው ጋዜጠኛ ሶፎንያስ ዋሲሁን ነት ህብ ባቡል ኸይር ባቡል ኸይር የመልካሞች አምባ የበጎነት ህብ ጀንበሩ ሳትጠልቅ ሳለክ እንደ ብርቱ እንዳሮህ ጠማሎ በጉብዝና ውራቱ ሞት ህይወት እንግዲህ የተፈራረቀ በኑሯችን መካከል የምናገኘው ነገር እንደሆነ ይታወቃል። ባሳለፍነው ሳምንት ከሰማናቸው የሚያሳዝኑ ህልፈቶች መካከል አንዱ በአለይ ስነ ጥበብ ዲዛይን ትምህርት ቤት ከአምስት አስርት ዓመታት በላይ በመምህርነት ያገለገሉት ሰዓሊና መምህር አብዱራማን ሸሪፍ ህልፈት ነው። ሰዓሊው ለ17 ዓመታት ትምህርት ቤቱን እንደዚሁ በዳይሬክተርነት አገልግለዋል። የሀገራችን ካፈራቻቸው አንጋፋና ዓለም አቀፍ ሰዓሊያን መካከል ቀዳሚ ሙያተኛ እንደነበሩም ታሪካቸው ይናገራል። በተለይ ደግሞ ለሙያቸው የተሰጡ ባናኗር ፈሊጣቸው ለተማሪዎቻቸውና ለሙያ ጓዶቻቸው አርአያ እንደነበሩ ይነሳል። ከዘመን የስነ ጥበብ ጽንሰ ሀሳባዊ ለውጦችና ሙግቶች እኩል መራመድ የቻሉ ንቁ የጥበብ ሰው እንደነበሩም የዘርፉ ሙያተኞች በኩራት የሚመሰክሩላቸው ሰው ነበሩ። በእኚህ ታላቅ የጥበብ ሰው ህልፈት ፋና ብሮድካስቲንግ ኮርፖሬት ሀዘኑን ይገልጻል። እንደዚሁም ለቤተሰቦቻቸው መጽናናትን ይመኛል።
በበርካታ ቲያትሮች ፊልሞችና ተከታታይ የቴሌቪዥን ድራማዎች ላይ በተዋናይነት በመሳተፍ ዕውቅናን ያተረፈው እንደዚሁ አርቲስት አብነት ዳግም ከዚህ ዓለም በሞት የተለየው በዚሁ ባሳለፍነው ሳምንት ነበር። አሉላ አባነጋ የቼዝ ዓለም ዳኛው ስረኛው ንጉስና ነቃ በተሰኙ የመድረክ ቲያትሮች ብዙዎች ያስተውሱታል። አያስቅም፣ አንድ እድል፣ ላምባዲና፣ ሰበበኛ፣ ባንቺ መጣ፣ ቁልፉን ስጪኝ፣ የነገርኩሽ ዕለት፣ ፍቅር እስከ መቃብር እና አትሸኛትም ወይ በተሰኙ ፊልሞች ላይ በመተወንም እንደዚሁ አድናቆትን አግኝቷል። በተከታታይ የቴሌቪዥን ድራማዎች ደግሞ ስንቅ፣ መለከትና ትርታ ለወደዱት እንደዚሁ የተሳተፈባቸው የቴሌቪዥን ድራማዎች ናቸው። በግሉም የቅብብሎች ድራማን ደርሷል። ተዋናይ አብነት ዳግም ባደረበትም በሕክምና ሲረዳ ቆይቶ ባሳለፍነው ሳምንት ከዚህ ዓለም ድጋም አርፏል። ለቤተሰቦቹ ለወዳጆቹ መጽናናትን ከላይ እንመኛለን። ዓለም ላይ በጣም ተወዳጅ ከነበሩ ተጽኗቸው አስተዋጽዋቸው ዘመንን ከተሻገሩ የሙዚቃ ስልቶች መካከል አንዱ ሂፕሆፕ እንደሆነ ይታወቃል። እንግዲህ ይሄ የሙዚቃ ስልት ብቻ ሳይሆን ባህልም ነው። ከዛ በተጨማሪ ደግሞ በብዙዎች ህይወት ላይ የራሱን አስተዋጽኦ ያደረገ እንደሆነ ይታወቃል። በተለይ ጥቁሮች አብዝተው የሚጫወቱት እንደሆነ ይነገራል። አልፎ አልፎ ነጮችም በዚህ የሙዚቃ ስልት ይታወቃሉ። በተለይ ደግሞ በጣም ነጻነት በተሞላው የሙዚቃ ስራ ውስጥ ነው ይሄንን የሙዚቃ ስልት የምናገኘው። በርግጥ በጣም ወሳኝ የሆኑና በደንብ የተደራጁ የግጥምና የዜማ ስራዎችም እንደዚሁ የሂፕሆፕ አንዱ መገለጫዎች እንደሆኑ ማንሳት ይቻላል። ጥቁሮቹ አብዝተው ሐሳባቸውን የሚገልጹበት ነው። በተለይ ደግሞ በወቅቱ የነበሩትን ከጭቆና ጋር እና ደግሞ ከተለያዩ መገለልና መድሎች ጋርም ተያይዞ የሚነሱ ነገሮች በዚህ የሙዚቃ ስልት ላለፉት 50 ዓመታት በክብር ሲዘከሩ ቆይተዋል። የራሳቸውንም አስተዋጽኦ ማድረግ ችለዋል ነው የሚባለው። በንቃት ግጥሙን እና ደግሞ ዜማውን ሲሰሩ የነበሩ በጣም ዝነኛ ሰዎች አሉ። ናስ፣ ራኪም፣ ቱፓክ፣ ቢአይጂ፣ ኤሚኒየም ደግሞ ከቡድን ካነሳን አውትካስት የተባሉ ቡድኖችን ማንሳት እንችላለን። ይህንን የሙዚቃ ስልት በዓለም አቀፍ ደረጃ ብቻ ሳይሆን ወደ ሀገራችንም ይዘነው ስንመጣ በ90ዎቹ በጣም የብዙ ወጣቶችና ታዳጊዎች ትዝታ እንደነበረ ማንሳት ይቻላል። ለምሳሌ እነ ሳምቡድን እነ ሳሚን ደግሞ በቡድን እነ ሜሴንጀርስን እነ ጋሞን ማንሳት እንችላለን። አሁን ደግሞ ትውልዱ በሚያስማማ መልኩ እውቅና የሚሰጠው ካስማሰ የሂፕሆፕ ስልትን በመጫወት በጣም አሳምሮ የሚታወቅ ወጣት ነው። ከመንገድ ተነስቶ በቢሊየን ዶላሮችን የሚያንቀሳቅስ የሙዚቃ ኢንዱስትሪ መሆን መቻሉ በአብዛኛው በጣም ከፍ ባለ ስም እንዲነሳ ያደርገዋል። ከዛ በተጨማሪ ደግሞ በዓለም አቀፍ ደረጃ የፈጠራቸውም ተጽዕኖች ቀላል አይደሉም። ግን ደግሞ ይሄንን ስንል በራሱ የሚነሳበት ነቀፌታም እንዳለው ይታወቃል። በተለይ ደግሞ ይሄ ስልት ዓለም አቀፍ በሆነ መድረክ በተዋወቀባቸው ጊዜያቶች ውስጥ የአመጽ እርስ በርስ መገዳደል እንደዚህ ያሉ ነገሮች እንደነበሩ ይታወቃል። ሙያተኞቹም ይሄንን ራሳቸው በአፋቸው የሚመሰክሩት ነው። በእነዚህ ሁሉ መካከል ግን የአንድ አዛውንት እድሜን ያሳለፈው ሂፕሆፕ አመቱን ሙሉ በተለያዩ ስራዎች ሲዘከር ነበረ። ከቢቲ አዋርድ እንደዚሁም ደግሞ ግራሚ ላይም እንደዚሁ የራሱ መታሰቢያ ተደርጎለት ነው ያለፈው። ቀጥለናል። ከፋና ቀለማት የቀጥታ ስርጭት ጋር ስላላችሁ በጣም እናመሰግናችኋለን። በሳምንቱ የነበሩ አንዳንድ ጉዳዮችን አለፍ አለፍ እያነሳን እንገኛለን። መጽሐፍ በራሱ ቀላል አይደለም። እውነቱና እውቀቱ ቢኖርም ማሳተሙ የራሱ ነገር እንዳለው ይታወቃል። ይህንን በማለፍ አሁንም መጽሐፍን የሚሰጡን ሰዎች ቁጥራቸው እየጨመረ ነው የሚገኘው። በዚህ ባሳለፍነው ሳምንት ለንባብ ከበቁ መጽሐፍቶች መካከል አንዱ የአለማየሁ ገላጋይ ቢባንያ ይገኝበታል። በደራሲ አለማየሁ ገላጋይ የተጻፈው ይሄ መጽሐፍ ልቦለድ ነው። 21 ምዕራፎች አሉት። 220 ገጾችን ይዟል። እንግዲህ ለየት ባለ አጻጻፉ የሚታወቀው አለማየሁ ገላጋይ 16ኛ መጽሐፉን ለአንባቢዎቹ በስጦታ ያበረከተው በዚህ ባሳለፍነው ሳምንት ነበር።
ሌሎች መጽሐፍቶች በርግጥ ለገበያ አቀርበው ነበር። ሰላም ሁሉ ጌታ የልጆች የመጽሐፍ ተረትን እንደዚሁ በስጦታ ሰጣናለች። በተለይ ደግሞ ልጆች ከስልክ ጋር አብዝተው ግንኙነት በሚያደርጉበት በተጣበቁበት በዚህ ጊዜ የልጆች የተረት መጽሐፍ ለገበያ መቅረቡ በጣም የሚያስደስት ነው። ሰላምን እንኳን ደስ አለሽ እንላለን። ዮሐንስም እንደዚሁ በዚህ ሳምንት መጽሐፉን አሳትሞ ነበር። ፍቅር ሰውና ማህሌት ይሰኛል። ዮሐንስ ሀብተ ማርያምም እንደዚሁ በጣም በተወዳጅ ግጥሞቹ የምናቀው ጸሐፊ እንደሆነ ይታወቃል። ከዚሁ ከመጽሐፍ ሐሳብ ሳንወጣ በዚሁ ባሳለፍነው ሳምንት በትናንትናው ዕለት ማለት ነው የአማርኛ ጥበብ ቃላትን ማሳያ የሆነ መጽሐፍ ታትሟል። በሀገር ፍቅር ቲያትር በሁሴን ከድር አዘጋጅነት የተዘጋጀ ነው። የእረፍት ቀናችሁ የሰላም ይሁን። እናመሰግናለን። መልካም ቀን።